በመቀጠል ክቡር ፕሬዚዳንት اسماعيل علي سرو የአፋር ክልላዊ መንግስት ፕሬዚዳንት መግለጫ ከመስጠታቸው በፊት ስለሳቸው ማነት ለተወሰነ ነገር ባስተዋውቃችሁ ደስ ይለኛል። ክቡር ፕሬዚዳንት اسماعيل علي سرو የአፋር ህዝብ የትግልና የድልውጤት ሰው ናቸው። ክቡር ፕሬዚዳንት የጉንበት 22 ቀን ካልሶል ጀሉት ታጋሽ አንድ ናቸው። አቶ اسماعيل علي سرو በወጣት እድሜያቸው ለትግሉ ተቀላቅለው የዚህ አስቸጋሪ መራራ ትግል ወቅት በጽናት ከዘለቁ ታጋዮች አንድ ናቸው። በተለይ በአፋር አካባቢ ደግሞ በአንድ ወቅት ትግሉን የሚጠይቀውን ከባድ ሸክም የተሸከመበት ወቅት እኔም ነበርኩበት፣ በጋራም ስለነበር በእጅጉ ማስታውሰው ነው። በተለይ ወደ መሀል ሀገር የሚደረጉ የነበሩት እንቅስቃሴዎች በአጠቃላይ አፋር ህዝብ መነሻም መድረሻም በመሆን ለትግሉ ከፍተኛ አስተዋጽኦ ያደረገበት ሁኔታ ነበር። የአፋር ህዝብ በመምራት በመንቀሳቀስ በዚያ በትግሉ ወቅትም ቢሆን አቶ اسماعيل علي سرو ትልቅ ሚና ነበራቸው። ወንድማችን ናቸው። በተለይ የአፋር ህዝብ በዚያም ወቅት ግመሉን በመሸከፍ ያ ሁሉ በረሃ አቋርጦ ወደ ተለያዩ አካባቢዎች ደረጉ የነበሩ እንቅስቃሴዎች በሙሉ በመደገፍ በስንቅም ቁስለኛ በማንሳትም ወደ ትግል ሜዳ በመግባት በመቀላቀልም በመታጠቅም ከፍተኛ ሚና የነበረው ህዝብ እና የእኛ ደጀን አጋር ምንም ጊዜ የማንረሳው ባለትልቅ ውለታችን ለዚህ ህዝብ እየመሩ እያንቀሳቀሱ በትግሉ የሄዱበት ሁኔታ እንደነበር የነሚለ አላሌ ስልላ ጭፍራ ሶልዶ ገዋኒ ሰማራ ሎጊያ እነ በረሃሌ እነ ዶሮም እነ ቴሩ እነ ሰሪባ የተለያዩ አካባቢዎች እነዚህ አካባቢዎች የእኛ ቤቶች ነበሩ። የእኛ ህዝቡን ቋንቋውም ተግባብተን የምኖርበት ለእኛም ትልቅ እገዛ ያደረግልን የነበረ ህዝብ ነው። አጠቃላይ የድርጅቱ ትላልቅ የሚባሉት ቤዝ ኤሪያዎች መነሻችን የነበሩት የወታደራዊ ማሰልጠኛ ማዕከሎች በዚህ አካባቢ ነበሩ። በተለይ ከጠላት የተገኙ ትጥቅና ስንቅም አጠቃላይ ሌሎች ነገሮችም ወደ ትግሉ እንዲሆን የአፋር ህዝብ የተጫወተው ሚና በዚህ አጋጣሚ ሳልገልጽ አላልፍም። ከፍተኛ ሸክም ተሸክሞ የሄደበት ሁኔታ ነበር። በትግላችን ታሪክ የሚታወስ የኃይል ሚዛን ወደ ላይም ወደ ታች የማለት ሁኔታ ነበር። በአንድ ጊዜ ወደ ጠላት አዳልቶ እኛ ከምስራቅ በተለይ በአፋር አካባቢ ከነበሩ የእኛ ታጋዮች ግንኙነት የተቋረጠበት ሁኔታ ነበር። ያን ወቅት አብዛኛው ወደ ማዕከላኛውና ምዕራብ ትግራይ ሲሆን ጥቂት የትግሉ ታጋዮች በዚያን ጊዜ በአንድ ክባ ውስጥ ገብተው በአንድ ሰርክል ውስጥ ገብተው በየጊዜው ጥቃት ይደርስባቸው ነበር፣ ይሰቡ ነበር። በወቅቱ በዚህ አጋጣሚ ከነበሩት አንዱ እነ ቴድሮስ ሐጎስ እነ ዶክተር አምባሳደር አዲስ አለም ባሌማ እነ ጎበዛይ እነ ሙስጠፋ እነ ዶክተር መሐመድ እንደነዚህ መሰሉ እነ ሙስጠፋ አሁን ቀነር ያለው ነው። በዚያም ወቅት በዚህ በጣም ቆጥ በሆነ ጊዜ እነ እስማኤል ፕሬዚደንት እስማኤል ወንድማችን ወጣቱ ነው እነዚያን በመንከባከብ አስፈላጊ መረጃዎችን በመላክ በማቀበል እነሱን እነት እንዲጠበቅ በማድረግ የቆሰሉት አንስቶ ወደ ሕክምና እንዲያገኙ የሚያደርጉበት የህዝብ አፋርና በዚህ አካባቢ የነበሩት ትልቅ ውለታ ይሄ የማይረሳ በታሪካችንም ሁሌ ያስታወስነው ትልቅ ውለታ መሆኑ በዚህ አጋጣሚ ወጣትነታቸው ነበረና ለማስታወስ ነው። በዚህ ጊዜ ድር ከተመሰሰ በኋላም በሽግግር መንግስት የሰላም የመረጋጋት ተግባራት በአፋር ዴሞክራሲያዊ ድርጅት መሪ በመሆን ህገ መንግስቱ እስከሚመሰረት በዚያን ጊዜ የነበረው በአጠቃላይ የሀገራችን ሰላም ከማረጋጋት አፋር ህዝብ የተረጋጋ ሰላም እንዲኖር ከማድረግ አንጻር ክቡር ፕሬዚደንት የተጫወቱት ሚና በጣም ትልቅ ነበር። ለሰላም ለዲሞክራሲ ግንባታ ሂደት ለ20 ዓመት በላይ ክልሉን መርተዋል በፕሬዚደንትነት። ይህ ደግሞ ትናንትና አብራቸው ከተሰዉት የህዝብ ፍቅር በትግሉ ያገኙት ብቃት ለህዝብ ያላቸው ተነሳሽነት ያ ቀውጥ ሁኔታ በሙሉ ያለፉት እኛ ብዙዎች በአፋር መሬት ብዙ ታጋዮች ተሰውተዋል። የአፋርና የሌላ አካባቢ የነበሩ ታጋዮች በአንድ ደማቸው የፈሰሰበት ታሪክ ነው ያለው። በተለይ ሁላችን የምናስታውሰው የነ ሰርዶ ውጊያ የነ ሚለ ውጊያ የተለያዩ በውደሮ በተለያዩ የሙቀትና በጥም ተቃጥሎ የሚሰው የነበሩ ጓዶቻችን ሁሉ አሁን አፋር የደረሰበት ደረጃ ስናይ እነዚያ ጓዶች ይህን ሰላም ይህን ልማት ለማምጣት ነበር የተሰዉት።
ግን አሁን እንስታይ ደሞ እኛ ባጋጣሚ ቀርተን ይሄን ነገር ስናይ ጓዶቻችን አልተሰሙ because መሰረት እየጣለ ለወደፊቱ መሰረተ ልማቶች ሁሉ ልማቱም ሰላም እንደዚህ ስናይ እና አትስማዒል ሚኖርስ ሪጅን በአጠቃላይ በአገራው እድገትም ትልቅ ሚና እየተጫወቱ ስላለ ለዚህም በጣም የሚያስመሰግን ታሪክ እንዳላቸው ባንትሩ ለመግለጽ ወዳለሁኝ በአፋር በዚህ አይነት ሁኔታ የሄዱበት አሁን አፋር እግዚአብሔርን ይባል ይችላል የሄደው ታስነት ሚያችን እዚያ ሳልፈናል አሁን አፋር ያለበት ሁኔታ ሲታይ ለነሰማራ የመስሉት ያለ ከተማዎች ተገንብተው መሰረተ ልማቶች የምንም አይነት መንገድ በማይታወቅበት አሁን አስፋልት መንገዶች በዚህ መልኩ ሲዘረጋ ዩኒቨርሲቲዎች ለዩኒቨርሲቲ ባለቤት ሲሆን የዘመናዊ እርሻዎች ባለቤት ሆኖ እና የትምህርት የጤና ነገሮች ሲስፋፋ በእውነት እንደ ሰው የምትረካበት ነገር ይሄ ነው እና ለዚህ ውለታቸው አንድ ሊታጨው ትውልኝ አንድ ጊዜ ወደ እስማኤል አዋሽ ወንዝ ሁሌ መንገድ እየጣሰ አካባቢውን ልማት የህብረተሰብ አናኗር የሚያበላሽበት ሁኔታ ነበር። አንድ ጊዜ ምን አሉ? እኛ ከእንግዲህ አባይ ልክ እንደ ግሚሎቻችን አፍጥሙን ይዘን ወደ ፈልግነው መንገድ እንላዋለን፣ የልማት መሳሪያ እናደርገዋለን ብለዋል። ፕራክቲካሊ ሆነዋል፣ ተገድበዋል። አሁን እና ትላልቅ የወንጂ ስኳር ፋብሪካዎች እንዲለሙበት አልፎም ህብረተሰቡ የሚጠቀምበት ሁኔታ እየተፈጠረ ነው። ቃላቸውም ተግባራዊ ሆነዋል። እጅግ በጣም እናመሰግናለን። ሌላ ተሳትፎ ምክንያት ንግግራል ዲሸንዳን ሆን በዘንድሮ በተካሄደው ምርጫ 207 ለ20 ዓመታት ከዚያ በፊትም እድሜታቸው የፈጅበት ግን ለ20 ዓመትም የመሩት አካባቢ በምርጫ 207 አሁን በከፍተኛ ድምጽ በመምረጥ አሁን ካለበት የፕሬዝዳንትነት ወደ ሀገራዊ ለህዝብ ተወካዮች ምክር ቤት ተወዳድሮ አሸንፈዋል። በከፍተኛ ድምጽ ተመርጠው አሁን ለፓርላማ አዲስ አበባ ይወጡ እና አሁን ደሳሉት ለካም ይሳሉት ይሁን እንኳን ደግሞ እንኳን ደሳሉት ላልሁኝ ሁላችንም አሁን በቀጠል የተወሰነ ሀሳብ እንድገልጽልን ጋብዛለሁ። አመሰግናለሁ። አምባሳደርና የሥራ ባለዘርቦች በዚህ በካናዳ አምባሳደር ስር የምትገኙ ዲፕሎማቶች እና